በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አገዛ አዲስ ሚዲያ እንኳን ሰላም መጣችሁ። ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ ሆኑ። እነሆ የባታ ለማርያም ወቅድስት አርሴማ ጽዋና የበረከት ስራ ህንፃ ቤተ ክርስቲያን ማሰሪያ ማህበር ልጆች ነን። በዚህ ማህበር ሚዲያ ብዙ መልካም በጎ የሆነ በረከት ስራን እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። ስለ ኦርቶዶክስ ቤተ ክርስቲያን ድምፅ የምንሆንበትና የተለያየ በቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ የመሳሰሉትን እናቀርባለን። የምንሰራቸውን ስራ የጽዋ ማህበርተኞች ጋር በመተባበር ሲሆን ዘክረ ቅዱሳን የቅዱሳን ታሪክ በአባቶቻችን አንደበት ይቀርባል። ህንፃ ቤተ ክርስቲያን እናሰራለን። ንስሐ ያልገቡትን ንስሐ የሚገቡበትን መልካም ቤተሰብ የምናፈራበት ፈጽሞ መንፈሳዊ ማህበር ሚዲያ ነውና ለማሳደግ ይርዱን። አብረን እንደግ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች ሆናችሁ ኑ አብረን የበረከት ስራ እንስራ። የጽዋ አባል ሆኖ እያለን በአክብሮት ጋበዝናችሁ። አገዛ አዲስ በዓታ ለማርያም ወቅድስት አርሴማ ጽዋ ማህበርተኞች ሚዲያ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዘከራ ቅዱሳን የካቲት 27 እንኳን ለታላቁ ሊቅና ጻድቅ ቅዱስ አንስጣስዮስ እና አቡነ አምደ ስላሴ ዓመታዊ ረፍት በዓል በሰላም አደረሳችሁ አደረሰን። አቡነ አምደ ስላሴ እኒህ ታላቅ ጻድቅ ሐዋሪ አባት አቡነ አምደ ስላሴ የትውልድ ሀገራቸው ጎጃም ሲሆን የተወለዱት በዚህ ዕለት የካቲት 27 ነው። ጻድቁ በአጼ ሱስንዮስ በ17ኛው መቶ ክፍለ ዘመን የነበሩ ድንቅ ሰሪ ተአምረኛና ገዳማዊ አባት ናቸው። የካቲት 16 ቀን መንኩሰው ወደ ተጋድሎ ገብተዋል። በዋልድባ በነበራቸው ቆይታም እመቤታችን ኪዳነ ምሕረት የካቲት 16 ቀን እንድትከበር ማድረጋቸው ይነገራል። ጻድቁ በሌሎች ገዳማት የነበሩ ሲሆን ዛሬ ድረስ ረድኤታቸው የሚደረግበት ስማቸው የሚጠራበት ገዳም ግን ማህበረ ስላሴ ይባላል። ገዳሙ የሚገኘው በሀገራችን ሰሜን ምዕራብ አቅጣጫ በመተማ በረሃ ውስጥ ነው። ይህ ቅዱስ ገዳም የመሰረቱት ራሳቸው አባ አምደ ስላሴ ናቸው። ገዳሙ ዛሬም ብዙ ምሁራንና መናንያን ያሉበት በደህና ሁኔታም የሚገኝ ነው። ስለ ጻድቁ አምደ ስላሴ ከሚነገሩ ታሪኮች ቅድሚያውን የሚይዘው የተዋህዶ ጠበቃነታቸው ነው። በ1603 ዓመተ ምህረት ካቶሊካዊ ሹህ ወደ ሀገራችን ገብቶ ነበርና ንጉሥ ሱስንዮስን አባብሎ ተዋህዶን አስካዳቸው። ነገሩ ውስጥ ለውስጥ ሲብሰለሰል ቆይቶ በ1609 ዓመተ ምህረት በመገለጡ እነ ራስ ዮልዮስ ለሃይማኖታቸው ጠዳ ላይ ተዋግተው ግንቦት 6 ቀን ተሰዉ። ይህ ነገር ሲሰማ ወንድ ሴት፣ ትልቅ ትንሽ ሳይመርጥ በገጠሩም በከተማውም በገዳሙም ያሉ ሁሉ የተዋህዶ ልጆች መንቀሳቀስ ጀመሩ። 7 ዓመት እንዲህ አልፎ በ1616 ዓመተ ምህረት ግጭቱ በይፋ ተጀመረ። ተዋህዶን ካልካዳችሁ በሚል በቀን እስከ 8000 ሰው በሰይፍ ታረደ። ይህን ያደረጉት ደግሞ አልፎንሶ ሜንዲዝ፣ ንጉሥ ሱስንዮስ እና ጄሌዎቹ ነበሩ። በጊዜው ከቤተ መንግስት እነ ንግስት ወልደ ሰዓላ የሱስንዮስ ሚስት ከጻድቃን አበው ዘርአ ብሩክ ዘግሺ፣ ሐራ ድንግል ዘደራ፣ ምእመነ ድንግል ዘጉጪ፣ አምደ ስላሴ ዘማህበረ ስላሴ፣ ከቅዱሳን እነ ፍቅርተ ክርስቶስ፣ እነ ወለተ ጴጥሮስ፣ እነ ወለተ ጳውሎስ፣ እነ ህተ ጴጥሮስ ለሃይማኖታቸው ተዋህዶን ጥብቅና ቆመው ህዝቡን አስተማሩ፣ መከራን ተቀበሉ። ብዙ ኢትዮጵያውያን የመከራን ጽዋ ተጎናጭተው ለክብር ከበቁ በኋላ የእግዚአብሔር ፍርድ ተገለጠ። በጻድቃኑ እና አባ አምደ ስላሴ ሐዘን ንጉሱ ታመመ፣ ምላሱ ተጎልጉሎ ወጣ። በዚህ ጊዜ አቤቶ ፋሲለደስ ለአባ አምደ ስላሴና ለሌሎች ቅዱሳን አባቴን አድኑልኝ፣ ተዋህዶን ትመለስ አላቸው። ጻድቁም ከባልንጀሮቻቸው ጋር ጸልየው ንጉሱን አዳኑት። በፋንታውም ይህንን አሳወጁ፣ ፋሲሊንገስ ሃይማኖት ተዋህዶ ይመለስ፣ የሮም ሃይማኖት ይፍረስ። ከዚህ በኋላ በ1624 ዓመተ ምህረት ፋሲል ሲነግስ አባ አምደ ስላሴ ለገዳማቸው ብዙ ቦታ አስከልክለው በተጋድሎ ኖረው በዚህ ቀን አርፏል። አምላከ ቅዱሳን በቀናች እምነት ተዋህዶ ሁላችንም እስከ ፍጻሜያችን ያኑነር፣ ከበረከታቸውም ይክፈለን አሜን። አቡነ አንስታጢዮስ እረፍቱ ነው።
ይህ ቅዱስ በትምህርት ዓለምን የመላ ሲሆን በታላቁ ንጉሥ በቆስጥንጢኖስ ዘመን የነበረ ነው። የከበሩ ቅዱሳን ሊቃውንት አባቶች በኒቅያ ከተማ የአንድነት ስብሰባ ባደረጉ ጊዜ በዚሁ ጉባኤ ላይ ከተገኙት ከ318 ቅዱሳን ሊቃውንት ውስጥ የአንጾኪያ ሊቀ ጳጳስ የሆነው አባ አንስታሲዮስ አንዱ ነው። በዚህም ጉባኤ ላይ ቅዱሳን ሊቃውንት ከሃዲ አርዮስን መክረው ዘክረው አስተምረው አልመለስ ቢላቸው ምዕመናን እንዳይበክል አውግዘው ለይተውታል። ቅዱሳን የከበሩ አባቶች ሃይማኖትን አጽንተው ስርዓትን ሰርተው ወደ ሀገራቸው በተመለሱ ጊዜ የኤጲስቆጶስነት ሹመት የተሻሩትም ከሃዲያኑም ወደ ኢየሩሳሌም የሚሄዱ መስለው ወጥተውም ወደ አንጾኪያ ከተማ በአንዲት አመንዝራ ሴት ዘንድ ተሰበሰቡ። ለዚህም አመንዝራ ሴት ብዙ ገንዘብ ለመስጠት ቃል ገብተው በአባ አንስታሲዮስ ላይም በሐሰት ነገር ሰሩበት። ሴቲቱ ወደ ቤተ ክርስቲያን ከገባች በኋላ አባ አንስታሲዮስም ከእርሷ ጋርም እንዳመነዘረ የወለደችውም ልጅ ከእርሱ እንደሆነ አስመስላ ለካህናቱና ለሕዝቡ ሁሉ እንድትናገር አግባብተውም በገንዘብ ደለሏት። እርሷም ለሕዝቡ ይህንን ስትናገር ሕዝቡም አላመኗትም ነበርና፣ አንቺ ሐሰተኛ ነሽ፣ በዚህ ቅዱስ አባት ላይም ሐሰት ተናግረሻል። በከበሩ ወንጌል ምላሽ ተገዝተሽ ካልተናገረሽ በቀር ቃልሽን አንቀበልም አሏት። እርሷም ስለ ገንዘብ ፍቅር በሐሰት ማለች። ከዚህ በኋላ ከሃዲያኑ ለንጉሥ ነገረውና በሐሰት ከሰው አባ አንስታሲዮስንም ከመንበረ ሲመቱ ወደ አጥራኪያ ደሴት አሳደዱት። በስደትም ሳለ በዚያም አረፈ። ነገር ግን እነዚህ ከሃዲ የክብር ባለቤት መድኃኒታችን ክርስቶስ ከመለኮቱ ባህሪ ለይቶ ፍጡር ነው ብለውታልና ዳግመኛ ይህንን ንጹሕና ቅዱስ አባት አባ አንስታሲዮስንም ከአመንዝራ ሴት ጋርም አንድ ሆኖ በሐሰት በዝሙት ከሰው አሳደውታልና እግዚአብሔር ቸል አላላቸውም። አባ አንስታሲዮስም ካሳደዱት በኋላ ያቻ መንዝራ ሴት ጭንቅ በሆነ ደዌ ተያዘች። ብዙ ዘመንም ተሰቃይታ ለሞት በደረሰች ጊዜ ይህን ሁሉ መከራ የደረሰባት በከበረ ወንጌል በአባ አንስታሲዮስ ላይም በሐሰት ስለመሰከረች እንደሆነ ተገነዘበች። በአንጾኪያ ሰዎቹ ሁሉ ፊትም ኃጢአቷን ተናግራ በደሏን አመነች። እንዲህም አለች፣ ይህ ቅዱስ አንስታሲዮስም ከዝሙት ንጹሕ ነው። እነዚህ ካህዲያን ብዙ ገንዘብ ሰጥተውኝ በእነርሱ ላይ ሐሰት እንድናገር በከበረች ወንጌል በሐሰት እንድምል አድርገውኝ ነው። የአንጾኪያ ሀገሮች ሰዎችም ኃጢአቷን ማመኗን በሰሙ ጊዜ እጅግ አዘኑ። ካህናቱም በጸሎትና በቅዳሴ ጊዜ የአባ አንስታሲዮስን ስሙን የሚጠሩ ሆኑ። ታላቅ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅም አባ አንስታሲዮስንም አመስግኖታል። በመታሰቢያውም ቀን ስለ እነርሱ ብዙ ቃላትን ደረሰ። ረድኤት በረከቱ ይድረሰን፣ በጸሎቱም ይማረን፣ አሜን። የካቲት 27 ቀን የሚከበሩ ዓመታዊ በዓላት፣ አንደኛ አባ አንስታሲዮስ ርእዮተ ሃይማኖት ዘአንጾኪያ ሩታ ሃይማኖት ዘአንጾኪያ፣ ሁለተኛ አቡነ አምደ ስላሴ። ወርሃዊ በዓላት አንደኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስቅለቱ በዓለ ስቅለቱ፣ ሁለተኛ አቡነ መባዝዮን ጻድቅ፣ ሶስተኛ ቅዱስ መቃስ የመነኮሳት ሁሉ አለቃ፣ አራተኛ ቅዱስ ቪክቶር ሰማዕት፣ አምስተኛ ቅዱስ ያዕቆብ ዘጉምድ፣ ስድስተኛ ቅዱስ ገላውዲዮስ ሰማዕት ንጉሥ ዘኢትዮጵያ፣ ሰባተኛ ቅዱስ ቢፋሞን ጻድቅና ሰማዕት። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራ ሲቀበልም አልዛተም። እርሱ ራሱን በስጋ ኃጢአታችንን በእንጨት ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ከተራ ቁጥር 21 እስከ ተራ ቁጥር 25። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ ምድር ሰይነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ንሕነኒ ወንሶት አልሐደነነ ወባልሐነ እምኩሉ ኩይ ስመ ዘአከይቲ መንግስት ኃይል ወሰባት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እምእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወብሩክ ፍሬ ከርስኪ ትፈሥሕ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስልኪ ሳሊ ወጸሊሃ በፍቅር ወልድኪ ኢየሱስ ክርስቶስ ከመይ ስራይ ለነ ኃጣውኢነ ተማኅፀነ ብኪ በእንተ ሐናምኪ ወኢየቅም አቡኪ ማኅበረኒዮም ድንግል ባርኪ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።